ሰላም ጤና ይስጥልን በመላው አለሙናችሁ ቃለ ስፖርት የዜናው ቻናል ለምትከታተሉ ውድ አድማጮቻችን ሰላም ፍቅር ጤና በድጋሜ ለእናንተ ውድ አድማጮቻችን ተመኘን ከቃለ ስፖርት የዜናው ቻናላችን ደግሞ ከዚህ በማስቀጠል አጠራጠር ያሉ ስፖርታዊ መረጃዎችን ከአገር ቤት እስከ ልናስደምጣችሁ በሰዓታችን ተገኘን ላይ አርጎ አበረታቱን ሀሳብ አስተየት ካለ የሀሳብ መስጨሳጥናችን ላይ ልታጋሩን ትችላላችሁ ሰብስክራይብ ካላረጋችሁ ቤተሰሞን ካሻችሁ ሰብስክራይብ አድርጉን በቆይታችን ዛሬ የሚደረጉ በርከት ያሉ መርሃ ገብሮች አሉ እናደርሳችኋለን ከዛም በተጨማሪ የአውሮፓ ጫና የዝውር መስኮቱ ሊከፈት ዛሬ ላይ አምስት ቀናት ብቻ ቀርቶታል በርከት ያሉ በሩመር ደረጃ የሰማናቸው ትልልቅ ዝውውሮች በይፋ የሚፈጸሙባቸው እንደዚሁም የተጠናቀቁም ዝውውሮች አሉ እናደርሳችኋለን ከዚህ ጋር በተያያዘ በተወዳጁ የእንግሊዝ ፕሪምየር ሊግ ታላላቆቹ ክለቦች እየነቃ ተሳትፎ እያደረጉ ነው በዙውር መስኮቱም እንደ አርሰናል ያለ ቡድን ግን ምናልባትም ከቋሚ 11 አብዛኛው ተጫዋቾቹን ወደ 11 የሚጠጉ ተጫዋች በአጠቃላይ ለብሔራዊ ቡድን አዋቷል። አርሰናል በስጋት የሚመለከተው የአውሮፓ ዋንጫ ይመስላል ከአርሰናል ጋር የተያዙ በተለይም ከዙውር ጋር የተያዙ መረጃዎችን ይዘንላቸኋል ያልተጠበቀም ተጫዋች ለማስፈረም በማይክል አርቴታ በኩል እቀዳለ የሚሉ መረጃዎች እየወጡ ይገኛሉ ዩናይትዶች አዲሱን አሰልጣኝ ይፋ ባለማድረጋቸው ምክንያት ብዙ ነገሮች እየተስተጓጎሉ ይገኛሉ ግን ኤሪክ በማንቸስተር ዩናይትድ ይቆዩ ዘንድ በርካቶች እየተማጸኑ ነው ምክንያቶች አሏቸው እናደረሳቸዋለን የማንቸስተር ዩናይትድንም ወቅታዊ መረጃዎች በተለይም ከዝውድ ጋር በተያዘ ሊቨርፑሎች ከባየር ጋር ከባድ ፍጥጫ ውስጥ ገብተዋል ተጫዋቾችን በማዘወር ጉዳይ ላይ አርኔ ስሎት ለሊቨርፑል ምን ያደርጋሉ በቀጣይ የምንመለከተው ነው የቼልሲ ሊቀ በር በተለይም አንድ ጥሩ ወዳጅ አሏቸው ተብሏል በተለይም ደግሞ በአውሮፓ ውስጥ ትልቅ አብዮት የፈጸሙ ወዳጅ አላቸው ልክ እንደ ሳቸው አይነት ቡድን እሳቸው ደግሞ በቼልሲ ለመገንባት ጥረት እያደረጉ ነው የቼልሲ ቀጣ ቅጣጫዎች ምንድን ናቸው በአጠቃላይ በተወዳጁ እንግሊዝ ፕሪሚየር ሊግ ስንመለከት ከምናነሳቸው ነጥቦች ናቸው በተወዳጁ እንግሊዝ ፕሪሚየር ሊግ ማንቸስተር ሲቲ ቶትናም ኒካስል አስቶንቪላ እያል የፕሪሚየር ሊጉንም ቁጥራዊ መረጃዎች እናደርሳቸዋለን በአጠቃላይ በአውሮፓ የዝውር መስኮት ምን አዲስ ነገር አለ ከዝውር ጋር የተያዙ ሌሎች ተጨማሪ ስፖርታዊ መረጃዎችን እያደመጣችሁ ከኛ ጋር ቆይታ ስታደርጉ ላይክ አርጎ አበረታቱን ሀሳብ ስቴት ያሳመስቻ ሰጥናቸን ላይ ከ26 በላይ ሰብስክራይበር አለን ቤተሰብ ካልሆናቸው ቤተሰብ እንድትሆኑ በአክብሮት ጋበዝን አጠራጠር ያሉ ስፖርታዊ መረጃዎችን ዛሬ በሚደረጉ ጨዋታዎችን ጀምር የኢትዮጵያ ብሔራዊ ቡድን በዛሬ ሁለት ወሳኝ መርሃ ግብር አለው። በተለይም ከጅቡቲ ጋር ነው የመርሃ ግብር የሚደረገው ከጥቂት ቀናት በፊት የኢትዮጵያ ብሔራዊ ቡድን ጨዋታ ነበረው በተለይም ከጊኔ ቢሳው ጋር ተጫውቶ ዜሮ ለዜሮ በሆናቸው ውጤት ተለያይቷል ከሜዳ ውጭ የነበረ ጨዋታ ስለነበረ እንግዲህ በርካቶች የኢትዮጵያ ብሔራዊ ቡድን እንደ መሻሻል ነው የወሰዱለት ከሜዳ ውጭ ግብ ሳይቆጠረበት መውጣቱን ተከትሎ እንግዲህ ይሄኛውም ጨዋታ ለኢትዮጵያ ብሔራዊ ቡድን ከሜዳ ውጭ የሚደረግ መርሃ ነው ጨዋታው በእርግጥ ጅቡቲ የነበረ መካሄድ የነበረበት ግን ጅቡቲ በቂ ሜዳ ስለሌላት በዚህ ምክንያት ጨዋታውም እንግዲህ ወደ ሌላ ሀገር እንዲካሄደ በመወሰኗ ምክንያት ጅቡቲ ጨዋታው ከሜዳ ውጭ የሚደረግ ነው የሚሆነው ማለት ነው የኢትዮጵያ ብሔራዊ ቡድን አራተኛውን የመደበር ጨዋታውን ያደርጋል በጣም ፈታኝ ጨዋታ እንደሚሆን ለኢትዮጵያ ብሔራዊ ቡድን ምንም ጥያቄ የለውም የኢትዮጵያ ብሔራዊ ቡድን ግን ቢያንስ ወደ አለሟን እንኳን ባያልፍ በክብር ደረጃ መጫወት ያለበት ትልቅ መርሃ ግብር ነው በዚህም እንግዲህ የኢትዮጵያ ብሔራዊ ቡድን ዛሬ አንድ ነገር ያሳያል ተብሎ ይጠበቃል ምሽት አንድ ሰዓት ላይ የሚደረግ መርሃግብር ነው ጅቡቲ ከኢትዮጵያ ብሔራዊ ቡድን ጋር እንደዚሁ ጨዋታቸውን የሚያደርጉ ይሆናል ሁለቱን ብሔራዊ ቡድኖች ያለፉት አምስት መርሃ ግብሮች በየግል ካየን ምንም አይነት እድል አላስመዘገቡም ሁለቱም ትልቁ ውጤታቸው አቻ የወጡበት ነው እንግዲህ ባለሜዳውን ጅቡቲ ካስቀደምን ከመጨረሻዎቹ አምስት መራ ግብሮች ውስጥ ሁለታቻ ሲወጣ በሶስቱ ተሸንፏል የኢትዮጵያ ብሔራዊ ቡድን በተመሳሳይ ሁለታቻ ሲወጣ ሶስቱን ተሸንፏል ሁለቱም እንግዲህ ለድል ተርበው ነው የሚመጡት ግን በእርስ በርስ ግንኙነት በጣም የተራረቁ ሀገራት ናቸው በእርስ በርስ ግንኙነት ከዚህ በፊት ስምንት ጊዜ ተገናኝተዋል ስምንት ጊዜ ሲገናኙ ስምንቱም ሀገራችን ኢትዮጵያን አድል ያደረገችው ጅቡቲ ኢትዮጵያን አሸንፋት አታቅም ጅቡቲና ኢትዮጵያቸው ተዋያቅም ጅቡቲና ኢትዮጵያ ሲጫወቱ ኢትዮጵያናት የምታሸንፈው ያለፉትን የመጨረሻ አምስት መራግብሮች ብናይ ኢትዮጵያ ብሔራዊ ቡድን አራት ለሶስት አንድ ለባዶ ሶስት ለባዶ አምስት ለአንድ እና አምስት ለባዶ አሸንፋታለች በአጠቃላይ ከነኝ ውድድሮች አንዱ ብቻ ነው የወዳጅነት ጨዋታ የተቀሩት የነጥብ ወይም የፉክክር ጨዋታዎች ናቸው ዛሬም የኢትዮጵያ ብሔራዊ ቡድን በገብረ መድን ኃይል እየተመራ በአብዱርሃማን ኦካሂ ሃይዲ የሚመራውን የጅቡቲ ብሔራዊ ቡድን ያስተናግዳል ካላቸው ታሪክ ዝና አንጻር የኢትዮጵያ ብሔራዊ ቡድን ዛሬ ድል ያደርገዋል ተብሎ የሚጠበቅ ትልቅ መርሃ ግብር ነው በታሪክ በጅቡቲ ተሸንፈን ስለማናቅ ማለት ነው ከኢትዮጵያ ብሔራዊ ቡድን ጨዋታ ጎነለጎን ለጎን ሞሪታንያ ከሴኔጋል ናሚቢያ ከቱኒዚያ ሲጫወቱ በአውሮፓ የአቋም መለኪያ ጨዋታ ጣሊያን ከቦስኒያ ሄርዞጎቨኒያ ስሎቫኒያ ከዌልስ ፈረንሳይ ከካናዳ እና በኢትዮጵያ ላይ ነጋጋ ሲል አርጀንቲና ከኢኳዶር ጨዋታቸውን የሚያደርጉ ነው የሚሆነው ለሀገራችን ለኢትዮጵያ ለዋሌዎቹ መልካም እድል ተመኝተናል ሌሎች አጠራጠር ያሉ ከአውሮፓ ወዳገኘና ተጨማሪ ስፖርታዊ መረጃዎች እናልፋለን ትላንትና ቤልጅየም ሉክዘምበርግን ሶስት ለባዶ አሸንፋለች ሮሜ ሎሎካኩ ንብረትነቱ የቼልሲ ግን በውሰት ለተለያዩ ክለቦች ባለፉት ዓመታት ሲጫወት የነበረው ሮሜ ካኮ ሁለት ጎቦችን ሲያስቆጥር ሌሳንድሮ ትሮሳርድ ደግሞ አንድ ገብ አስቆጥሯል ትሮሳርድ በሁለት ተከታታይ ቤልጅየም ጨዋታ ገብ ሲያስቆጥር ነው እነዚሁም የስፔን ብሔራዊ ቡድንም ኖርዝ አየርላንድን አምስት ለአንድ በሆነ ውጤት አሸንፋለች ፔድሪና ሞራታ ሁለት ሁለት ሲያስቆጥሩ ቀሪዋን አንድ ግብ ሜካኤል አስቆጥሯል ላሚኒ ጨዋታ ሁለት ለግብ የሚሆኑ ኳሶችን አመሻሽ ቀብሎ ነበር ሌላ በምሽቱ ትልቁ የነበረው መራህ ግበር በፖርቹጋል ና በክሮሻ መካከል የነበረ የቋም መለኪያ ጨዋታ ነው ክርስቲያኖ ሮናልዶ ሳንቶስ አቬሮን ተጠባበቂ አድርጎ የጀመረው የፖርቹጋል ብሔራዊ ቡድን ሽንፈት አስተናግዷል ለፖርቹጋል ብሔራዊ ቡድን ዲያጎጆታ ለክሮሻ ደግሞ ሞድሪች እና ቡድሚር ባስቆጠራቸው ገቦች ሁለት ለአንድ በሆነ ውጤት ክሮሽያ ፖርቹጋልን ማሸነፍ ችላለች ቶኒ ክሮስ የጀርመን ብሔራዊ ቡድንን እግዲህ ዳግም ከተቀላቀለ በኋላ በጣም አስደናቂ ጊዜን በግሉ እያሳለፈ ነው እንዳጠቃላይ የጀርመን ብሔራዊ ቡድንም ለውጥ ታይቶበታል ቶኒ ክሮስ ያለፉት ሶስት ተጫዋታዎች ለጀርመን ብሔራዊ ቡድን ሲጫወት ግሪክን ሁለት ለአንድ አሸንፈዋል ኔዘርላንድን ሁለት ለአንድ እነዚሁም ፈረንሳይን ሁለት ለባዶ በሆነ ውጤት ማሸነፍ ችለዋል ይሄ የሚያሳየው የተጫዋቹ ሚና እንዴት በጀርመን ብሔራዊ ቡድን ውስጥ ትልቅ ነው በሶስቱም ጨዋታ ላይ ከፍተኛ ሬቲንግ ያገኘው ተጫዋች ደግሞ እሱ ነው ቶኒ ወደ ጀርመን ብሔራዊ ቡድን ከመመለሱ በፊት ጀርመን የመጨረሻ ሶስት ጨዋታዎችን ያለምንም ድል ነበር የተጓዘችው ቶኒ ክሮስ ከተመለሰ በኋላ ጀርመን ከሶስት የወዳጅነት ጨዋታ ሶስቱንም ማሸነፍ ችላለች ቶኒ ክሮስ በሶስቱም ጨዋታ ላይ ደግሞ ከፍተኛ ሬቲንግ የተሰጠውም እንደዚሁም ኮኮ በም ተጫዋች ሆኖ መጨረስ ችሏል ይሄ ተጫዋች በጀርመን የአውሮፓ ዋንጫ ሀገሩ ጀርመኑን ወክሎ ይሳተፋል የመጨረሻ እግር ኳስ ጨዋታው ነው ወይም ውድድሩ ይሆናል ማለት ነው ሬዲ ከሪያል ማድሪድ በይፋ ተሰናብቷል ቀጣይ ደግሞ ከጀርመን ብሔራዊ ቡድን በይፋ ይሰናበታል በጣም አስደናጊ ጊዜ ግን ከሀገሩ ጋር በመጨረሻው ሲዝኑ እያሳለፈ ይገኛል ላሚኒያማል ከስፔን ቡድን ጋር ያለፉትን ሁለት ጨዋታዎች ካየን ሶስት አሲስት አንድ ፍጹም ቅጣትምት ለብሔራዊ ቡድኑ አስገኝቷል በአጠቃላይ ለስፔን ብሔራዊ ቡድን ሰባት ጨዋታዎች ተጫውቶ ሁለት ግቦች ሶስት አሲስቶችና አንድ ፍጹም ቅጣትምት ደግሞ ለብሔራዊ ቡድኑ ማስገኘት ችሏል ይህም በአውሮፓ ዋንጫ ሌላ የሚጠበቀው ከዋ ከብት ነው ማለት ነው ኡራጋይም ለኮፕ አሜሪካ ስብስቧን ይፋ አድርጋለች ለኢንተር ሚያሚ የፈረመው ሊዊስ ዋሬዝ ከኢንተር ሚያሚ ጋር በሳየው አስደናቂ ብቃት ለብሔራዊ ቡድኑ ዳግም ጥሪ ተደርጎለታል እንግዲህ ሊዊስ ዋሬዝ ምላሹ ይጠበቃል በእርግጥ ለሀገሩ መጫወትን እንግዲህ ይጠላል ተብሎ አይጠበቅም ጫማውንም ስላሰቀለ ይህን ጥያቄ ይቀበለዋል ተብሎ ነው የሚጠበቅም ቡድን ነገሩ ሊዮኔል አንድሬስ ሜሲ ከአርጀንቲና ብሔራዊ ቡድን ጋር እንዳለ ይታወቃል ምናልባትም እርስ በርስም የመጋጠም እድል ሊኖራቸው ይችላል ከ29 ጀምሮ በርካታ የጨዋታ ኮኮብን በመባል ሊዮኔል አንድሬስ ሜሲን የሚስተካከል የምድራችን ተጫዋች የለም ሊዮኔል አንድሬስ ሜሲ ባለፉት አስራ አምስት ዓመታት ውስጥ በእግር ኳሱ የነበረው ተጽዕኖ በጣም ከፍ ያለ ነው ባለፉት አስራ አምስት ዓመታት ውስጥ ሊዮኔል አንድሬስ ሜሲ ጨዋታዎች ላይ ኮኮብ ተብሎ ሲመረጥ ቀዳሚ ነው ሮናልዶ በመቶ ሰባ ጨዋታ ኢብራሂሞቪች መቶ ኤዲና ዛርድ ሌዋንዶስኪ ዘጠና እና ኔማር ጁኒየር ዘጠና ጨዋታዎች ላይ ኮኮብ ተጫዋች ተብለው ሲመረጡ የሊዮኔል አንድሬስ ሜሲን እኩሌታ የሚስተካከለም ተጫዋሽ ማግኘት አይቻልም ሌላኛው ፊፋ ለሊጎች አንድ ፈቃድን ሰጥቷል በተለይም በየሳምንቱ የሚደረጉ መርሃ ግብሮች ላይ ቢያንስ አንድ መርሃ ግብርን ከሀገራቸው ወጣ ብለው በፈለጉት ሀገር እንዲያደረጉ ፍቃድ ሰጥቷችኋል ፕሪሚየር ላሊጋ ሴሪ ወይም ደግሞ የፈረንሳይ ሊግ አንድ ጨዋታ በሳምንት ውስጥ ወደ አሜሪካ ሄደው ሊሆን ይችላል ማድረግ እንደሚችሉ ነው እንግዲህ ፊፋ ያስታወቀው መረጃ የሌኬፕንም የሊቨርፑሉ ስፖርቲንግ ዳይሬክተር በዚህ ነገር ላይ ሀሳብ እንዳላቸው ጠቁሞ እንደዚሁም የስፔን ላሊጋ በዚህ ጉዳይ ላይ ሀሳቡን አጋርቶ ነበርና ፊፋ ለሊጎች ፍቃድ ሰጥቷል በሳምንት አንድ ጨዋታ ከሀገራቸው ወጣ ብለው በፈለጉት ሀጉር ላይ እንዲያደርጉ ማለት ነው ሌላኛው ሉሳለ ቤርቶ በሚቀጥለው ሳምንት ወደ ኳታር እንደሚያመራ ተረጋግጧል የህክምና መርመራውንም ሰኞ ማክሰኞ ያደርግና አዲሱ የአልዶሂሊ ተጫዋች ይሆናል ማለት ነው የካታሮ ክለብ ላዚዮ ለቆሱ የርታዳ ሊቨርፑል ወደ 12 ሚሊዮን ሮ እንደሚያገኝ ሰሞኑን ጠቁመ ናቸው ነበረ ለላዚዮ ሲሸጡት ባላቸው ውል መሰረት ማርክ ካሴዶ አዲስ ኮንትራት ከባርሴሎና ጋር ለመስማማት ለመፈረም ከስምነት ደርሰዋል ለተጫዋቹም እንግዲህ የመጨረሻው ደረጃ ላይ ደርሷል ተብሏል በባርሴሎና ፕሮጀክት በጣም ደስተኛ መሆኑን ጠቁሞ ቀጣይ ውድድር አመትን ብቻ ሳይሆን ለረጅም አመት የባርሴሎናን መለያ ለብ መጫወት ፈልጋለሁ ከባርሴሎና ጋር ውሌን አድሳለው ሲል ተደምጧል እዛው ባርሴሎና ቤት ቆይተን በበርካታ በተለይ የቱርክና የአረብ ክለቦች የሚፈለገው ኤካይ ጉንዶጋነ በቀጣይ ቆይታው ላይ ሀሳቡን ሰጥቷል ኮንትራቴ በሚቀጥለው የትድር አመት ይጠናቀቃል ኮንትራቴ እስኪጠናቀቅ ድረስ በባርሴሎና መጫወት እፈልጋለሁ ብላል መረጃ መርካ ነው በርካታ ክለቦች ቢፈልጉትም እሱ ግን ለሚወደው ክለብ በባርሴሎናን መጫወትም በዚህም ዓመት ይመርጣል ማለት ነው ሌላኛው የቡድ ነገሩ ሮቤርት ሌዋንዶስኪ እንግዲህ ከበርካታ ክለቦች ጥያቄ ቢቀርብለትም በተለይ ማለ ገንዘብ ቢቀርብለትም በባርሴሎና መቆየትን እንደሚመርጥና እንደዚሁም አዲሱ አሰልጣኝ ሀንስ ፊሊክም አብረውት መቀጠል እንደሚፈልጉ ከተጠቆመ በኋላ በዛው እንደቀረ ይታወቃል ሌላኛው የካይ ጉንዶጋንም በተመሳይ መንገድ በዛው ይቆያል ማለት ነው ጆዜ ሞሪኒሆም እንግዲህ ክርስቲያኖ ሮናልዶ የዓለማችን ተጫዋች ነው እናም ሮናልዶ ከፖርቱጋል ጋር የአውሮፓ ዋንጫን እንዲያሸንፍ እመኝለታለው አለው ሲሉ ተደምጠዋል ያው እንሳቸውን ፖርቱጋላዊ ናቸው እንግዲህ ለፖርቱጋል ብሔራዊ ቡድን እንደሚደግፉና ለክርስቲያኑ ለክርስቲያኖ ሮናልዶ ጥሩ ውድድር እንደሚሆንለት ጠቁመዋል ሌላኛው እሳቸው የሰጡት ሀሳብ በተለይም ራፋኤል ሲልቫ ወደ ፌነርባቸው ይመጣሉ ተብለው ተጠይቀው ነበረ በጣም ጥሩ ተጫዋች ነው ነገር ግን ሰራይን ለመቀላቀል መቃረቡን ሰምች ሲሉ ተደምጠዋል ተጫዋቹ በሚመጣው ክረምት ኮንትራቱ በመጠናቀቁ ከቤኔፌካ በነጻ እንደሚለቅና እሳቸው ለፈረሙበት ሊግ ለሚጫወተው ጋላተሰራይ እንደሚፈርድም መስማታቸውን ጠቁመው ተጫዋቹን እንደማያገኙት በዛው በጋዜጣ መግለጫ ላይ ጠቁመዋል ሰራይን ካነሳን ግን ሰራይ ተጫዋች ሆነው ቴቴ በሻምፒዮንስ ሊጉ የምድብ ጨዋታ ኮፓናገን ላይ ያስቆጠራት ግብ የአውሮፓ ሻምፒዮንስ ሊግ የውድድሩ ምርጥ ግብ ተብላ ተመርጣለች በጣም አስደናቂ የቮሊ ኳስ ነበረች በተለይም ከቀድሞ የክሪስታል ፓላስ ተጫዋች ፍሬድ ዛ የተሻገረችለትን ኳስ ነበረ ማስቆጠር የቻለው የአውሮፓ ሻምፒዮንስ ሊግ የአመቱ ምርጥ ግብ ብሎ መርጧታል ሁስኮርድ የ20324 የውድድር ዓመት የአመቱ ምርጥ 11ን ይፋ አድርጓል ያው ሊጉ በየሳምንቱ እናደርሳችሁ ነበረ ፕሪሜር ሊጉ በነበረ ሰዓት የሳምንቱ ምርጥ 11 ስኮርድ በየሳምንቱ ይፋ አደርግ ነበረ አሁን ደግሞ የአውሮፓን የ20324 የውድድር ዓመት የአመቱ ምርጥ 11 ይፋ አድርጓል በዚህም መሰረት ግብ ጠባቂ ዱናሮማን የመረጠው ከፓሪሰን ጀርሜን የመከላከል ስፍራ ላይ ግን ያጣመራቸው ተጫዋቾች በተወሰነ መንገድ ማስተካከያ አድርጎባቸዋል ኪሚችን የቀኝ ተከላካይ አድርጎ ነው ያሰለፈው የስድስት ቁጥር ቦታ ተጫዋች ነው ከባየር ሞኒክ ከዛ በተረፈ ደግሞ ቡንጋሪኒዮን ከቶሪኖ መርጦታል ቨርጅል ቫንዳይ ከሊቨርፑል ግራማልዶን ከባየር ባየር ሊቨርፑልሰን ስፍራ ተጫዋቾች ቡካዮሳ ከአርሰናል ጁድ ከሪያል ማድሪድ ሮድሪ ከማንቸስተር ሲቲ ኬሊያን መባፔ ከፓሪሰን ጀርሜን የፊት መስመሩን ሃሪኬንን ከባየር እና ና ደግሞ ከስቱት ጋር ተመርጦታል ምናልባት የኪሚች ካልሆነ በስተቀር ሌሎቹ በጣም የሚያስማሙ መርጫዎች ይመስላሉ ግን እናንተ ሁስኮርድ በአውሮፓ ውስጥ በተለይም በአምስቱ ተላላቂ ሊጎች ውስጥ ምርጥ ሆኖ ያልተካተተ ተጫዋች ካለና መካተት የነበረበት ካለ በአሳ መስጫ ሳጠናችን ላይ ትችላላችሁ ሌላው ሰሞኑን እንግሊዝ ብሔራዊ ቡድን በአይስላንድ አንድ ለባዶ ከተሸነፈች በኋላ በተለይም ኮቢ ማይኖ እና ቡካዮሳካ ላይ ከባድ ትችቶች ሲደርሱ ነበረ በተለያዩ ማህበራዊ ሚዲያዎች ላይ ታዲያ ይህንን ነገር ኢያን በብዙ ተቃውሞታል አሁን ከመቼውም ጊዜ በላይ እነዚህ ወጣቶችን ደግፋቸዋለሁ እየሆነ ያለው ነገር ማየት ይቻላል በሽንፈት ፊት ላይም ማን እንደሚጠለጠል ሁላችንም ማየት እንችላለን ማብራሪያና ምክንያቶችን በማቅረብ መግባባት ይኖርብናል ነገር ግን በርካታ ማህበራዊ ትስር ገጾች እነኝን ወጣት ተጫዋቾች መተቸታቸውም ተገቢ አይደለም ፍቅርና ድጋፍ ሊሰጣቸው ይገባል ወጣት ተጫዋቾች ናቸው ሜዳ ላይ እነሱ ብቻ አልነበሩም ብሏል ቡካዮ ሳካ ና ካቢ ማይኖ ለብዙ ነገር ተወቃሽ ሊሆን የሚገባው እንዳጠቃላይ ቡድኑ እንጂ ሁለት ተጫዋቾችን ብቻ ጠርቶ ለብሔራዊ ቡድኑ ሽንፈት ተጠያቂ ማድረግ ተገቢ አይደለም ብሏል ያው በርካቶች እነ ተጫዋቾች ላይ ከቆዳ ቀለም ጋር የተያዘ ነገር ነው እየተነሳባቸው ያለው ሌላኛው ግን እንደ ዋናነት የእንግሊዝ ብሔራዊ ቡድን ላይ ትችት እየተነሳ ያለው የጋሪ ዘጌ ተጫዋቾችን ያጠቃቀም ውድ አይነትና ይህንን የመሰለ ጠራት ያለውን ቡድን አሸናፊ የማድረግ ችግር በተለይም በአሰልጣኙ ላይ በከፍተኛ ሁኔታ የሚነሳው ቅሬታ እንደሆነ ይታወቃል በዛው የእንግሊዝን ጉዳይ ካነሳን ወደ እንግሊዝ ፕሪምር ሊግ መረጃዎቻችን እንለፍ ከ26 በላይ ሰብስክራይበር ያለው ቃል ስፖርት የዜናው ላይ ናችሁ ቤተሰብ ካልሆናችሁ ሰብስክራይ ማድረግ እንዳይረሳ በተጠናቀቀ የውድድር ዓመት በእንግሊዝ ፕሪምየር ሊግ በተላለቆቹ ክለቦች ባርሰና ከ16 ግብ ኦሌ ዋትኪንስ ከስቶን 19 ግብ ዶሚኒክ ሶላንኬ ግብ እንደዚሁም ኮል ፓልመር 12 ግብ ጃን ማቴታ በራሱ ግብ ክሪስታለ ፓላስ ከዛ ሞሐመድ ሳል 18 ከሊቨርፑል ማስቆጠር ችሏል አርሊንግ ብሩትላንድ ከፍተኛ ግብ አስቆጠረ 27 ግብ ነበረው ከማንቸስተር ሲቲ አሌክሳንደር አይሳክ 21 ያስቆጠረበት የውድድር ዓመት ነበረ ሳንሁንግሚን 17 እና ጀረድ ቦን 16 አስቆጥሯል ለማንቸስተር ዩናይትድ በዓመት ውስጥ በርካታ ገቦችን ያስቆጠሩ ተጫዋቾች ብሩኖ ፈርናንዴዝ እና ራስመሰሊ ቡድናቸው የዘጠኝ ቁጥር አጥቂ ያስፈልገ ዋለ ለዛ ነው የጠቆምንላቸው እነኝን ቁጥሮች በሳመሻ ላይ በክረምቱ ወደ ቡድናችሁ እንዲመጣ የምትፈልጉት የዘጠኝ ቁጥር ተጫዋች ካለ ልታሰፍሩልን ትችላላችሁ አስቶነቪላዎች ቪላዎች በፋይናንሽል ፌርፕል ህግ ምክንያት ተጫዋች እንዲሸጡ ግዳጅ ውስጥ ካሉ ስድስት ክለቦች አንደኛው እንደሆነ ይታወቃል በክሱ ሂደት ላይም ከሲቲ ጎን ከቆሙት ክለቦች አንደኛው ነው አስቶነቪላ ቪላ ታዲያ አስቶን 60 ሚሊየን ፓውንድ ለመሸጥ ገቢ ለማድረግ ግዴታ የተቀመጠበት ሲሆን በዚህ ክረምተም ወሳኝ ተጫዋቾችን በተለይም በዚህ አንድ ወር ውስጥ ለመሸጥ ወስኗል 60 ሚሊየን ኢሮ የሚያስገኝለትን ተጫዋች ይሸጣል ተብሎ ይጠበቃል በርካታ ተጫዋቾቹ ይፈለጋሉ በአውሮፓ የትኞቹ እንመለሳለን ቶትናም ሆትስፐርስም ከባየር ሞኒክ ጋር እንግዲህ ከፍተኛ ፉክክር ውስጥ ገብቷል ተብሏል ቶትናሞች ከባየር ሞኒክ ጋር ፉክክር ውስጥ የገቡት ደግሞ የስቶስት ጋርቱን የ6 ዓመቱን የክንፍ መስመር ተጫዋች ሪስፉሪችን ለማስፈረም ነው ቢልድ ነው መረጃውን ይዞት የወጣው ይህንን ተጫዋች ለማስፈረም የስቶት ጋርቱን በባየር ሞኒክ ና በቶትና መካከል ፉክክሩ እንደቀጠለ ነው ተብሏል ሌላኛው የፕሪምየር ሊግ ክለብ ከሮቤርቶ ዲዘርቢ ጋር የተለያየው ብራይተን በአሰልጣኝ ፍለጋ ላይ እንደተጠመለ ይታወቃል ሰሞኑን ስማቸው ከቀድሞ ዩናይተር ተጫዋች እና አሰልጣኝ ወዲገነ ሶልሼር ጋር ሲያያዝ ነበር በትላንት ነው ደግሞ አሰልጣኝ ሮቤርቶ ዲዘርቢ ጋር የተለያየው ብራይተን የጀርመኑን ክለብ ሴንተ ፓውሊንን አሰልጣኝ ፋፒየን ሁርዜርን ለመሾም ማነጋገራቸው ተጠቁሟል የ31 ዓመቱ ጀርመናዊ አሰልጣኝ ፋቢያን የአሰልጣኝ ሮቤርቶ ዲዘርቢ ተተኪ ለመሆን የብራይተን የመጀመሪያ ተመራጭ ሆኖ ብቅ ብሏል የተባለው ብራይተን የቀድሞ አሰልጣኛቸውን ግራን ፖተረን በድጋሚ ለመሾው ፍላጎት እንዳላቸውም ሲዘገብ እንደነበረ እንደዚሁ አይዘነጋም ይሄኛው ደግሞ ሌላኛው አማራጭ ሆኖ ብቅ ብሏል ተብሏል አሰልጣኝ ፋብይህን የጀርመኑ ክለብ ሴንተ ፓውሊን አሰልጣኝ እንደሆነ ይታወቃል የቀድሞ የቸልሲ ተጫዋች አዲሱ የፍሌሜንሴ ተጫዋች የሆነው ቲያጎ ሴልቫ በስቴዲየም ተገኝቶ የተቀበሉት ደጋፊዎች ቁጥር ይፋ ተደርጓል 55000 በላይ ደጋፊዎች ተቀበለውታል ይህም በብራዚል የግር ኳስ ታሪክ እጅግ በጣም ከፍተኛው መሆኑ ነው የተጠቆመው ከ55000 በላይ ደጋፊዎች ነበሩ አቀባበል ያደረጉለት ይህ ተጫዋች እግር ኳሱን ሲያበቃ ዳግም ወደ ቸልሲ በአሳልጣኝ ስታፍ ውስጥ እንደሚቀላቀል ከዚህ በፊት ጠቆመናችሁ ነበረ ቸልሲዎች የ17 ዓመቱን ብራዚላ የቀኝ ተመላላሽ ፔድሮ ሊማንንም ከወደ ብራዚል ለማምጣት ጥረት እያደረገ ነው ተብሏል በርካታ ተጫዋቾቹን ወደ ላቲን ሄዶ እያደነ የሚገኘው ሸርሲ ቀጣይ ፈራሚ ደግሞ ፔድሮ ሊማን ይሆናል ተብሎ ነው የሚጠበቀው ገና ወጣት ተጫዋች ነው 17 ዓመቱ ነው ቶድቦ ከፌሌረንቲኖ ፔሬዝ ጋር በጣም ጥሩ ወዳጅነትና ግንኙነት እንዳላቸው ታውቋል እናም እንግዲህ የቶድቦ ቀጣይ እቅድ ልክ ፌሌረንቲኖ ፔሬዝ ሪያል ማድሪድን በሊጉና በአውሮፓ ባገነኑበት መንገድ ቶድቦ ደግሞ ቼልሲን በተመሳይ መንገድ ማግነን ነው ተብሏል ለዚህም ተጫዋቾችን ማስፈረም እንዲሁም ደግሞ እንደ ሪያል ማሬድ አይነት ውጤት መገኘት የሚችሉ ትልቅ ሚና ያላቸው ሀሳቦችን ወደ ቡድኑ ማምጣት ይፈልጋሉ ተብሏል እንግዲህ የፌሌረንቱኖ ፔሬዝን ፈለግ መከተል የፈለጉት ቶድቦ በቼልሲ የሆነ መረብጣ በዚሁም ክረምት ያወጣሉ ተብሎ ይጠበቃል የሁለቱ ወዳጅነት ምናልባትም ቼልሲን ሀያል ቡድን ለማድረግ እንደ ጥሩ መንገዱ ይወስዱታል ተብሏል ቶድቦ ቼልሲን ወዴት ይወስዱታል በቀጣይ የምንመለከተው ነው ኒኮላስ ጃክሰን በአፍሪካ ሀገራት እግዲህ ዋንጫ ጨማጣሪያ እያደረጉ ይገኛሉእና ጉዳት አስተናግዷል ምናልባትም እግ ይህ ተጫዋች ቀጣይ ምርመራዎች ያስፈልጉታል ተብሏል ቁርጭምጭሚቱ ላይ ነው ጉዳት የደረሰበት እና ኒኮላስ ጃክሰን ጉዳት ላይ እንደሚገኝን ነው የተጠቆመው እንግዲህ ለቸልሲ የዚህ ተጫዋች ጉዳት ምን ያል ነው የሚለው ነገር ትንሽ ስጋት የሚፈጥረን ነገር ነው በቀጣይ ግን የምርመራ ውጤቱ ይጠበቃል በሮሜሎ ሉካኮ ጉዳይ ላይ ቸልሲዎች እንግዲህ መግለጫ አውጥተዋል ይህም ተጫዋቹን ከዚህ በኋላ በውሰት የመስጠት ምንም አይነት ፍላጎት እንደሌላቸው ጠቁሞ የትኛውም ክለብ ናፖሊም ጨምር ቢሆን 35 ሚሊዮን ሮስ ካልከፈሉ ድረስ ተጫዋቹን ማግኘት እንደማይችሉ ጠቁመዋል ምናልባትም እንግዲህ ቪክተር ኦስሜን የመሸጥ ስጋት ያለባቸው ናፖሊዎች እንደ አማራጭ የያዙት ተጫዋቹ ሮሜሎ ሉካኮን እንደሆነ ይታወቃል የትኛውም ክለብ ናፖሊን ጨምሮ ግን ከእኛ ጋር መነጋገር ክፍትነን 38 ሚሊዮን ሮ ብቻ ይዞ ቋሚ ኮንትራት ማስፈረም የፈለገ ብቻ ብለዋል ቼልሲዎች ትላንት በተደረገ አንድ ወዳጅነት የሀገራት ጨዋታ ዶሜኒክ ሲቦዝ ላይ ሀገሩ ሃንጋሪ ከእስራኤል ጋር በነበረ ጨዋታ ማለት ነው ሰቦዝ ላይ በጨዋታው መል ላይ የጭን ጉዳት የደረሰበት ሲሆን ለመቀየር ተገዶም ነበር ከጨዋታው በኋላ እንዳንድ የአይነ ተጫዋቹ መጠነኛ ጉዳትን ያስተናገደው ብለው ነበር እሱም በእርግጥ ከጨዋታው በኋላ ከጋዜጠኞች ለቀረበለት ጥያቄ ደናኝ ጥሩ ስሜት ስላልተሰማኝ ነው ለጥንቃቄ ብዬ እንዲቀይሩኝ የፈለግኩት ብሏል ተጨማሪ ምርመሮች ይደረጉለታል ተብሎ ይጠበቃል አምስት ቀናት ብቻ እነቀሩት ይታወቃል የጀርመን የአውሮፓ ዋንጫ ሊጀምር የሊቨርፑል ሊቀመንበር የሆነው ቶም ዌርነር ሰሞኑን አንድ ትልቅ አጀንዳ አንስቶ ነበር የፕሪሚየር ሊግ ጨዋታዎች ከእንግሊዝ ውጭ እንዲጫወቱ በመጣው ሀሳብ ላይ የሊቨርፑሉ ባለቤት የሆነው ጆን ሄነሪ ግን በዚህ ሀሳብ ላይ እንደማይስማማ ጠቁሟል ትክክለኛ ሀሳብ አይደለም እኔ ይህንን ሀሳብ አልደግፍም ሊጎች በሀገር ውስጥ መካሄድ አለባቸው እንጂ ከሀገር ወጥቶ መካሄድ አለባቸው የሚለውን አልደግፍም ብለዋል ሁለት የሊቨርፑል ሰዎች አንድ ባለቤት አንደኛው የሊቨርፑል ሊቀመንበር ሁለት የተለያየ ሀሳብ አላቸው እናንተ ግን የፕሪምየር ሊግ መርሃ ግብሮች ከፕሪምየር ሊጉ ውጭ ወጥተው መደረጋቸው የሚያመጣው ለውጥ ይኖራሉ ወይ በተለይም ቡድኖቹ ረጅም ኪሎ ሜትርን ተጉዞ ነው ይንን ጨዋታ የሚያደረጉትና ቡድኖችች ላይ ተጽዕኖ አይፈጥር ሞይ ከፉክክር ረገድ የእናንተን ሀሳብ ልታጋሩን ትችላላችሁ ብሔራዊ ቡድን የኮፓ አሜሪካ ስብስባቸውን ይፋ ሲያደርጉም የሊቨርፑሉ ዳርዊን ኑኔዝ በዚህ ስብስብ ውስጥ መካተቱ ተረጋግጧል ማለት ነው ሌላኛው ከሊቨርፑል እንግዲህ በርካታ ክለቦች አሁንም አይናቸውን ያማተሩ በተጫዋች ሊዊስ ዲያዝ እንደሆነ ይታወቃል ይህን ተጫዋች የመሸጥ ምንም አይነት እቅድ በሊቨርፑል በኩል እስካሁን የለም ነገር ግን ባርሴሎናዎች ራፊኒያ ሲደመር ገንዘብ ለሊቨርፑል ለማቅረብ ወስነዋል ተብሏል ሊ ኤክስፕረስ ይዞ ተወጣው መረጃ መሰረት ሌላ አማራጭ ይዞ መጥተዋለ ባርሴሎናዎች በዚህኛውም ግን ዝውውር ይስማማሉ ተብሎ አይጠበቅም በአርኔስ ሎት ስር ቢያንስ የየርገን ክሎፕ ዋናው ቡድን አንድ ዓመት እንዲቀጥል ይፈለጋልና ይህን ተጫዋች የመሸጥ ምንም አይነት እቅድ የሌለው ሊቨርፑል ለዚስ ጥያቄ ምን አይነት ምላሽ ስጠለ በቀጣይ የሚጠበቅ ነው የቀድሞ የማንቸስተር ዩናይትድ አሳልጣይ ሉዊስ ቫናል ሊቨርፑል አርኔስ ሎትን በመምረጣቸው እጅግ በጣም ትክክለኛ ምርጫ አድርጌው ቆጥረዋለው በእርግጠኝነት አትጠራጠሩ በሊቨርፑል ቤት የራሳቸውን ትልቅ አብዮት መፍጠር ይችላሉ ከሊቨርፑል ጋርም ዋንጫ ማሳካት የሚችል አቅም ያለው አሰልጣይ ነው ትክክለኛው የእርገን ክሎፕ ተተኪ መሆኑን እኔ ያምናለው ብለዋል የቀድሞ አሰልጣይ ልዩስ ቫናል በእርግጥ በርካቶች በፌኖርድ በሰሩት ስራ ነው የሚታወቀው የሊቨርፑል ደጋፊዎች በአርኔ ስሎት ላይ ምን እየጠበቃችሁ ነው እምነታችሁ ምን ያህል ነው ልታስቀምጡልን ትችላላችሁ ሌላው ሊቨርፑል ጀርመን 18 ዓመት ታዳጊ አሳን አድራጎ ለማስፈረም ፈላጎት አላቸው ተብሏል ይሄ ተጫዋች የአማካይ ስፍራ ተጫዋች ነው 12 ሚሊዮን ሮ በሻልክ 04 የተቀመጠ ተጫዋች ነው የዚህ ተጫዋች የመሸጫ ዋጋ በጣም መጠነኛ የሚባል ነው ታዲያ አሁን የተጫዋቹ ዋነኛ ችግር ተብሎ የተቀመጠው ተጫዋቹና ቤተሰቦቹ በጀርመን መቆየትን ይፈልጋሉ ገና 18 ዓመቱ ነውእና ሊቨርፑሎች ይሄ ነገር በጣም ፈተና ይሆንባቸዋል ተብሏል ተጫዋቹ ምናልባትም ግን ከጀርመን ውሃያል ክለ ጥያቄ የሚቀርብለት ከሆነ ቀድሚያ የሚሰጠው ምሱን ነው እየተባለ ነው ግን ሊቨርፑሎች ጀርመንን የ18 ዓመት መታዳጊ አሳነን ለማስፈረም ከሚፈልጉ ክለቦች ግንባር ቀደመ ነው በቅሏል ሌላው ሊቨርፑል እንግዲህ ኢብሪቼ ኢዚንም መመልከት ጀምረዋል የክሪስታል ፓላስ ተጫዋች ዘንድሮ አይን ውስጥ እንደገቡ ይታወቃል ለብሔራዊ ቡድናቸው አራት ተጫዋቾችን ያስመረጠ ብቸኛው ክለብ እንደሆነ ይታወቃል ክሪስታል ፓላስ እና የኦሊቨር ግላስነር ቡድን በጣም ጥሩ ተጫዋቾችን ማሳየት ጀምሯል በእርግጥ ነባር ቢሆንም ግን ብቃታቸውን በደንብ እንዲያሳዩ አድርጓል የኦሊቨር ግላስናት ፈልስፍና ይህ ተጫዋች ኤብሬቼም አሁን ደግሞ በሊቨርፑል ራዳር ውስጥ ገብቷል ተብሏል የወለማፍረሻው 60 ሚሊየን እንደሆነ ይታወቃል የቀድሞ የማንቸስተር ዩናይትድ አሰልጣኝ ሉዊስ ቫናል በጋዜጣዊ መግለጫ ላይ አንደኛው ትላንት ያነሱት ሀሳብ ኔዘርላንዶ የቀድሞ የማንቸስተር ዩናይትድ አሰልጣኝ ሉዊስ ቫናል አሰልጣኝ ኤሪክቴናክ ተጨማሪ ጊዜ ሊሰጣቸው እንደሚገባ በሰጡት አስተያየት ገልጸዋል አሰልጣኝ ሉዊስ ቫናል በንግግራቸውም ኤሪክ ቴናግ በተጨማሪነት ጊዜ ያስፈልጋቸዋል እኔም ያስፈልገኝ ነበር ከአመታት በፊት ኤፌ ካፕ ዋንጫን አስቼ ነበረ የተባረኩት ቴናግ መባረር ያለበት ግን አይመስለኝም በእኔ መንገድ ብለዋል ዶም በርካቶች ስጋት የነበረባቸው ቴናግ ዋንጫውን አንስተው ይቀራሉ ኤፌ ካፕን የሚል ነገር ሲነሳ የለም ሉዊስ ዋንጫ ባሳኩ በአምስተኛው ቀን ተሰናብተዋልና የኤሪክ ቴና ግን እጣፈንታ ከዛ ይዘን ለሚሉ ነበር ግን ኤሪክቴና ቆየት ብለዋል እንግዲህ በማንቸስተር ዩናይትድ እስካሁን ውሳኔ እንዳልተወሰነባቸው ይታወቃል የቀድሞ የማንቸስተር ዩናይትድ ለአሳልጣይ ልዩ ግን ጊዜ ይፈልጋል እያሉ ነው ከኤሪክ ቴና ቆይታ በኋላ ውሳኔ የሚያገኘው ሌላኛው የሶፊያን አምራባት ጉዳይ ነው ማንቸስተር ዩናይትድ በውሉ መሰረት ሶፊያን አምራባትን በቋሚነት የማስፈረም አማራጩን አሁንም የመጠቀም መብት አለው ነገር ግን በተጫዋቹ የወደፊት ጣፈንታ ላይ ውሳኔ የሚያሳልፈው አሰልጣኝ ነው የአሰልጣኝ ሪክቴና ቆይታ ሆነም እየተጠበቀ ነው እንግዲህ ሌሎች ተጫዋቾች የውሰት ላቸውን ጨርሰው ወደ የክለቦቻቸው ሲመለሱ በዩናይትድ በኩል ግን ውሰት ላይም ያሉ ተጫዋቾች እንደዚሁም ደግሞ በሽያጭና በጊዜም ደረጃ የተንጠለጠለ ሀሳብ ላይ ናቸው የሚሆነበት በአሰልጣኝ ሹምሽር ጉዳይ ላይ መዘጌታቸው ነው ሌላኛው ማክስ አሌግሪም እንግዲህ ከዩቬንቱስ ከተሰናበቱ በኋላ ወደ አሰልጣኝነት የመመለስ ፍላጎት አላቸው ተብሏል ምናልባትም ከዩናይትድ ጥያቄ የሚቀርብላቸው ከሆነ ግን እየጠበቁ ነው ብለል ዲማርዚዮ ለአሰልጣኙ ቅርብ የሆኑ ምንጮች አረጋገጡልኝ እንዳለው ከሆነ ዲማርዚዮ እኚህ ሰው ቀጣዩ ዩናይትድ አሰልጣኝነት እጭ ውስጥ ከተካተቱና ዩናይትድ የሚፈልጋቸውም ከሆነ ዩናይትድን ለማሰልጠን ዝግጁ ናቸው እና ከሌሎች በርካታ የአውሮፓ ክለቦች ጥያቄ እንደቀረበላቸው ጠቁሞ ነገር ግን እሳቸው የሚጠብቁት ሆንም የፕሪምር ጥሪ ነው ብለል በጆዋን ቬስ ጉዳይ ላይ ማንቸስተር ዩናይትዶች ይህን ተጫዋች ለማስፈረም በጣም ተማምነዋል የተባለው በተለይ ኤኖስ ሰዎች ከወኪሉ ጋር ከጆርጅ ሜንዴስ ጋር ጥሩ ግንኙነት አላቸው ተብላል ኤኖስ ሰዎች እንደዚሁ ማንቸስተር ዩናይትድ በራሱ ከቤኔፌካ ጋር ያለውን ጥሩ ግንኙነት ተጠቅሞ ተጫዋቹን ለማስፈረም በሚደረገው ጥረት ላይ አሁንም ግንባር ቀደም ነው ሙሉ ሂሳቡንም የመክፈል ፍላጎት አለው ተብሏል ከድርድሩ በኋላ ሌላኛውም በኦልትራፎርድ ጉዳይ ላይ ኦልትራፎርድን አፍርሶ ከመገንባት ይልቅ አዲስ ባለመቶ ሺህ መቀመጫ ያለው ስቴዲየም ለመገንባት ነው አሁንም ሰዎች የተያዘው ግን ኦልትራፎርድ ያው በእድ ላይ እንዳለ ይታወቃል አሁን ምክንያቱ ደግሞ ሰሞኑን ጣራው ሲያፈስ ተመልክተን ነበር በጨዋታዎች ላይ እንግዲህ ከታደሰም ቆይቷል ስቴዲየሙና ላይ ናቸው ቢያንስ ለሚቀጥሉት ዓመታት ስታዲየሙ እንዲያገለግል እድሳት እየተደረገ ነው ግን በቀጣይ ግዙፍ ስታዲየም ወደ 1000 ደጋፊዎችን መያዝ የሚችል ግዙፍ ስታዲየም የመገንባት እቅድ አላቸው ተብለዋል የማንቸስተር ዩናይተር ተጫዋች አሁን ከእንግሊዝ ብሔራዊ ቡድን ጋር የሚገኘው ሉክ ሾ በደረሰበት ጉዳት ላይ የሁሉም ሰው ጥፋት ነው በከፊል ጥፋት ነው በከፊል የህክምና ባለሙያዎች ጥፋት ነው ብለዋል የአስቶን ቪላ ጨዋታ ላይ የተሰማኝ ነገር ነበረ እናም በግማሽ ሰዓት ወጣውኝ ስመለከተው ጉዳቱ መጠነኛ ነበረ ከዛም በሳምንቱ ሙሉ ስልጠና አልወሰድኩም ነበር ከዛም ዳግሙ ጨዋታ ላይ ተገኘውኝ ይነገር ጉዳቴን አባብሶብኛል አሁን ላይ እንግሊዝ ብሔራዊ ቡድን ብገኝም ከና ሙሉ ጉዳቴ እንድጫወት ብጠየቅ አልፈቅድም ሲል ተደምጧል የዚህ ተጫዋች ጉዳት እንግዲህ ዩናይትድን ምን ያህል እንደጎዶ ይታወቃል በአመት ውስጥ ጋሪሳውስጌት ግን ቢያንስ የምድብ ሁለተኛ ጨዋታ ላይ ይደርስልኛል ብለው ከነጉዳቱም ሆን ይህንን ተጫዋች ይዘውት ወደ ጀርመን እንዳመሩ ይታወቃል በአርሰናል በኩል አዲስ የተሰማው መረጃ በተለይም በካሪ ማይክል አርቴታ ራፋኤል ቫራንን ያደንቃሉ ብሎ መረጃን ይዞቷል ሰሞኑን በካሪ ሳኘ ከማይክል አርቴታ ጋር ነበረ የአርሰናል ትሬኒንግ ማዕከልም ነበረና በርካታ ሀሳቦችን እያነሳ ነው ከአርሰናል ጋር የተያዙ የራሽፈርድን ጉዳይ አንስጦት ነበር አሁን ደግሞ ማንቸስተር ዩናይተር ተሰናባሽ ተጫዋች የሆነውን የቀድሞ ሪያል ማድሪድ እና ማንቸስተር ዩናይተድ ተጫዋች ራፋኤል ቫራንን እንደሚያደንቁ ገልጾ ማይክል አርቴታም በባካሪ ሳኝ ሀሳብ የተገለጸው በተለይም የጋብርኤል ማጋሌሽ እና የሳሊባ ተጠባባቂ መሆን የሚችል ጥሩ ተጫዋች መሆኑን አምኖበታል ብለል በተለይም ተጫዋቹ ያለው ብቃት እንደዚሁ የእግር ኳስን የመረዳት ችሎታውን ማይክል አርቴታ ይወደለታል በአውሮፓ ሻምፒዮንስ ሊግ ብዙ የፍጻሜ ጨዋታዎችን አድርጓል ልም ተፎካካሪ ተጫዋች መሆን ይችላል ስለሆነም የአርሰናል ስኳድን መካተትና በደንብ መጮት የሚችል ተጫዋች እንደሆነ ማይክል አርቴታ ያምና ለበለዋለ ራፋኤል ቫራንን ስለሆነም የሳሊባ ና የጋብርኤል ማጋልሽ ተጠባባቂ መሆን የሚችል ጥሩ አማራጭ መሆኑን በማይክል አርቴታ በኩል ተይዟል የሚል መረጃ በካሪሳኛ ትላንትና በማህበራዊ ትስር ገጹ ላይ ያጋርቷል የአርሰናል ደጋፊዎች የዚህ ተጫዋች መምጣትን ተደግፋላቸው የሳ መስጫ ሳጥናችን ላይ ያጋሩን የቤልጅየም ክለብ እንግዲህ ክለብ ብሩጅ የአርሰናል ወጣቱን ተጫዋች ሚካ ብሬዝን የማስፈረም ፍላጎት አላሸት ብለዋል በተጠናቀቀ ውድድር ዓመት በአውስትራያ ክለብ ስትራም ክሩዝ ነበረ በጣም አስደናቂ ጊዜን እንዳሳለፈ ይታወቃል አሁን ደግሞ ክለብ ብሩጅ የዚህ ተጫዋች ፈላጊ የሆነው ብቅ ብለዋል ሪያል ማድሪድ በክረምት በበርናቦም ዋንጫ ላይ አርሰናል እንዲሳተፍ እንግዲህ ይፈልጋል ተብሏል በእርግጥ ይፋ ጥያቄ አላቀረበ አርሰናል ግን ምናልባትም የውድድር ካላንደሩ እንግዲህ ያወጣው እዚህ ውድድር ላይ እንዳይገል ያደረገው ይችላል ተብሎ ነው የሚጠበቀው አርሰናል ኤምሬትስ ካፕን እንደሚያዘጋጅ ይታወቃል ሪያል ማድሪድ ደግሞ በርናባው ካፕን ያዘጋጃል ሪያል ማድሪድ እቅዱ አርሰናልን ጨምሮ የስሚላንና ጋላ ተሰራይ በዚህ ውድድር ላይ እንዲሳተፉ ነው ተብሏል ቡካዮሳካ በእግር ኳስ ለአርሰናል የመጀመሪያውን ጨዋታ ካደረገበት 18 ጀምሮ በአውሮፓ ከሱ የበለጠ የግብ አስተዋጽኦን ማድረግ የቻሉት ኬልያን መባፔን ኤርሊንግ ብሮታና እንደብቻ ናቸው ለመስቶ ሲያከል ይህ ተጫዋች በአርሰናል እግር ኳሰን ሲጀምር የግራ የመከላከል ስፍራ ተጫዋች ሆኖ ነበር የጀምረው ለአርሰናል ቆልፍ ሚናው እንደቀጠለ ነው አሁን ደግሞ ከእንግሊዝ ብሔራዊ ቡድን ጋር በአውሮፓ ዋንጫ ይገኛል ሳካ በእንግሊዝ ፕሪምየር ሊግም ካዩቸው ምርጥ የመስመር አጥቂዎች ቁጥር አንዱ ምርጭ ነው ብሏለ ቲ ዋልኮት የቀድሞ የአርሰናል ተጫዋች አስቶን ቪላ በፋይናንሽል ፌር ህግ ምክንያት ተጫዋች የመሸጥ ግዴታ እንዳለባቸው ጠቁመናቸው ነበር ምናልባትም አማካዩ ዳግላስ ሊዊዝ እግዲህ አርሰናል በምርጫቸው ውስጥ ከነበረ ተጫዋች አንዱ እንደሆነ ይታወቃል ለረጅም ጊዜ ተከታትለውታል። ቀጣይ አርሰናል ውሳኔ የሚጠበቅ ነው የሚሆነው ዩቬንቱስም ሌላኛው የተጫዋች ፈላጊ እንደሆነ ይታወቃል አርሰናሎች ለረጅም ጊዜ ሲከታተሉት የነበረው ዳግላስ ሉዊዝ በክለቡ ዋስቶን ቪላ በኩል ለሽያጭ ይቀርበል መባሉን ተከትሎ ዳግም ስሙ ከአርሰናል ጋር እንደዚሁ መያያዝ ጀምሯል ሌላኛው አርሰናሎች እንግዲህ በርካታ ተጫዋቾቻቸውን ወደ አውሮፓ ሸኝተዋለ ቡካዮሳካ ዴክላን ራይስ እና ሮር ወደ እንግሊዝ መሸኘታቸው ይታወቃል ጆርጂኖ ጣሊያን ዴቪድሪያ ስፔን ነው ዊሊያም ሳሊባ ፈረንሳይ አሌክሳንደር ሲንቼንኮ ዩክሬን ሌሳንድሮ ትሮሳርደ ቤልጅየም ካያቨርስ ጀርመን ጃኮቭ ኪዮር ፖላንድ እና ኬረን ተርኔም ስኮትላንድ ይገኛሉ በአጠቃላይ ወደ 11 የሚጠጉ ተጫዋቾቹን አርሰናል ለብሔራዊ ቡድን አሳልፎ ሰጥቷል ከግብ ጠባቂ ከመከላከል እስከ ማጥቃት ስፍራ ያሉ የአማካ ስፍራ ተጫዋቾችንም አውጥቶ ሰጥቷል አርሰናል በርካታ ተጫዋቾችን ሰጥቷል አንዱ ከሰጠው ተጫዋች ደግሞ ወደ ላቲን አሜሪካ ያመሩት ጋብርኤል ማርቲኔሊ ተጠቃሽ ነው ማርቲኔሊ በየትኛው ስፍራ ላይ መጫወት እንደሚመቸው ተጠይቆ ነበረ በሁለቱም መጫወት እችላለሁ በግራን በቀኝም እንደ ዘጠኝ ቁጥርን መጫወት ይችላለውኝ ለብራዚል የብሔራዊ ቡድን አሰልጣኝ ግልጽ አድርጌ ነገር ለዋለውኝ የትኛውም የሚዲያ ክፍል ላይ በተለይም ሶስተኛው የሚዲያ ክፍል ላይ መጫወት ይችላለሁ ብያለው በግራና በቀኝ የማጥቃት እንዲሁም 9 ቁጥር ቦታ ላይ ግን በጣም የምወደው የሜዲያ ክፍል የግራው መስመር ነው ብሏል ይሄ በተለምዶ በግራ ይጀምራሉ ግን በቀኝ ግራቸው ወደ ሳጥኑ እያጠበቡ ይሄዳሉና እንደዚህ አይነት ቦታ ለመጫወት ቀድሜ ያሰጠዋለው ብሏል ግን አሰልጣኙ እኔን ከፊት መስመር የትኛውን ቦታ ላይ ቢያሳልፈኝ ብሔራዊ ቡድንን ለማገልገል ዝግጁ ሲል ተደምጧል ጋብርኤል ማርቲኔሊ ከርሰናለም ጋር በጣም አስደናቂ የሚባል ጊዜን እንዳሳለፈ ይታወቃል አመቱ ያለ ዋንጫ ይጠናቀቅ እንጂ ያርሰናል ቡድን በጣም አስደናቂ ውድድር ዓመት ባሳለፈበት ባለፉት ሁለት ዓመታት በጣም ወሳኝ ተጫዋች ነበር ከብራዚል ብሔራዊ ቡድን ጋር ወሳኝ ሚና ይኖራቸዋል ተብሎ ይጠበቃል ዛሬ ሀገራችን ኢትዮጵያ በአለም ዋንጫ ማጣሪያ ከጅቡቲ ብሔራዊ ቡድን ጋር ጨዋታ ያደርጋሉ ኢትዮጵያ በጅቡቲ በታሪኳ ተሸንፈ አታቅም ሞሪታኒያ ከሴኔጋል ቢቢያ ከቱኒዚያ ሌሎች ዛሬ የሚደረጉ የአፍሪካ የዓለም ዋንጫ ማጣሪያ ጨዋታዎች ናቸው በአውሮፓ የአቋም መለኪያ ጨዋታ ጣሊያን ከቦስኒያ ርሶ ስሎቬኒያ ከዌልስ ፈረንሳይ ከካናዳ ከምሽቱ 3ሳ ከ45 ጀምሮ ሲደረጉ ለሊት አርጀንቲና ከኤኳዶር ሌላ በላቴን የሚደረግ የማጣሪያ የወዳጅነት ጨዋታ ነው ለሀገራችን ኢትዮጵያ መልካም ዕድል ተመኝተናል የአሳመስ ጫሳጥናችን ላይ ግምታችሁንም እንዲሁም ለብሔራዊ ቡድን ምኞታችሁ መግለጽ ትችላላችሁ ከቃል ስፖርት ዩትብ ቻናል ከ26 በላይ ሰብስክራይበር ካለው ቻናላችን ለሰአቱ ለእናንተ ውድ አድማጮቻችን ልናስደምጥ ይወደር ነው አጣራጠር ያሉ ስፖርታዊ መረጃዎቻችን እነኚህን ይመስሉ ነበር ጥቂት ደቂቃዎችን ቆይተን ተጨማሪ ስፖርታዊ መረጃዎችን ከቃል ስፖርት የዜናው ቻናላችን ዳገም ይዘን የምንመለስ ይሆናል በያላችሁበት ሰላም ፍቅር ጤና የአማረ ጊዜም እንዲሆንላችሁ ለመደግፉት ሀገራችን ኢትዮጵያም መልካም እድል ተመኝተን ያሁኑን እዚህ ጋር በቃነህ በደና ቆዩን